የመልክት ለአዳዲስ ዩኒቨርሲቲ ተመራቂዎችና ስራ ፍለጋ ለሚንከራተቱ ወጣቶች ቀሪ ዘመኔን ሊቀይር የሚችለው መልክት ደቂቃ ትኩረት አድርገ ስማ። በታዳጊ ሀገር ውስጥ ከተወለድክ ህይወት 1-0 እየመራች ነው። በዚህ ሰዓት ደግሞ የተማረ ሰው ከሆንክ 2-0ን እየተመራ መሆኑን ማወቅ አለብህ። አዎ፣ በዚህ ሰዓት የተማረ ሰው መሆን ዋጋ ያስከፍላል። ከጥሬ ደሞዝ እስረኛ ትሆናለህ። እድሜን የምትሸጥለት ሰው 10ኛ ክፍል ያልጨረሰ እንኳን ሊሆን ይችላል። እውነቱን ልንገርህ፣ ስኬት መብላትና መጠጣት ብቻ አይደለም። ያን ለማድረግ የተማረ ሰው መሆን አይጠበቅብህ። ነገር ግን የተማረ ሰው መሆን በዚህ ሰዓት ብዙዎችን ቅጥረኛ በማድረግ ሌሎች የስኬት አማራጮችን እንዳይሞክሩ እየገደበ ይገኛል። በዚህ ሰዓት ኢትዮጵያ ውስጥ በመቶ ሺዎች የሚቆጠሩ ተማሪዎች ከተለያዩ የመንግስትና የግል ዩኒቨርሲቲዎች በየአመቱ ይመረቃሉ። ነገር ግን ምናልባት 2% ይሁን በተመረቀበት የስራ መስክ ስራ የሚያገኘው? ይህንን ጥያቄ ለእናንተ ተወዋል። ይባስ ብሎ በዚህ የኑሮ ውድነትና የዘቀጠ ደሞዝ በ2015 ዓ.ም ተመረቀ 0 ዓመት የስራ ልምድ ለያዘ ሰው ስራ ተቀጥሮ ራስን መቀየር ላማለኝ በሰማይ ወተቷንም አላይ ይሆንባል። ወጣቶች በማስተዋል ስሙ። እጅግ በጣም ብዙ ተማሪ ዩኒቨርሲቲ መግቢያ ፈተና እየወደቀ ነው። በመከራ ገብቶ የተማረውም በመመረቂያ ዓመቱ በኤግዚት ኤግዛም ምክንያት ተስፋ አስቆራጭ ሁኔታ ውስጥ ገብቷል። ይህ ሁሉ የፈተና መደራረብ መርቀ ለወጣኸው ለአንተና ለአንቺ ስራ በመፈለግ ዋጋ ለምትከፍሉት ወንድሞቼና እህቶቼ ጭንቀት እንዲደረብባችሁና ድባቴ ውስጥ እንድትገቡ ሳይሆን የስኬትና የለውጥ መንገድ ላስተዋውቃችሁ። ደሞዝን የመሰሉ የማይንቀሳቀሱ ገቢዎች የማደግ እድላቸው በጣም ጠባብና ቢያድጉም ህይወት ቀያሪ አይደሉም። በደሞዝ የሚሰራ ሰው ባለበት ቆሞ የሚሄድ ሰው ማለት። ታዲያ ማድረግ ያለብህ ጥቂትም ይሁን ብዙ ገቢህን በንግድ ዓለም ውስጥ በማስገባት ማዘዋወር። አንተ 21 ዓመት ተምረህ በ6000 ብር ተቀጥረህ ተደላለህ ተቀምጠሃል። አዎ 21 ዓመት ተምረሃል ለ6000ና ለ7000 ብር ደሞዝ ብለህ 4 ዓመት ኬጂ ፕሪኬጂ ከአንደኛ እስከ 12ኛ ክፍል ዩኒቨርሲቲ 5 ዓመት ይህን ሁሉ ዋጋ የምትከፍለው ለ6000 ብር ደሞዝ ነው? ያውም ሞልቶ አይሞላ አንገት የማያስገባ ጠባብ ቤት፣ የአከራይ ጭቅጭ፣ ዩኒፎርም ይመስል ልብስና ጫማ አያስቀይርህም፣ ቤተሰብህን አትጎበኝም። ወደ ቤተሰብ ስትሄድ ምን ይዘህ ትሄዳለህ? በዚያ ላይ አስቸጋሪ አለቃ በስራ ቦታ እረፍት ይነሳል። ነገር ግን አንድ ሰፈር ውስጥ ያለ ሊስትሮ ጫማ እየጠረገ ሲውል በቀን 15 ሰው ጫማ እየጠረገ ኪስ ባዶ ሆኖ ጫማ የምታስጠርገውን የአንተን ጫማ እየጠረገ በወር ከ9000 ብር በላይ እንደሚያገኝ ታውቃለህ? አንተ ከወር እስከ ወር ፈግተ በጠዋት በትራንስፖርት ማጣት ተንገላተ ሰርተ ካገኘው ደሞዝ ላይ 35% ሲቆረጥብህ፣ ያ ሊስትሮ ግን ቤት ሳይከራይ ታክስ ሳይከፍል በጠዋት በስራ ገበታው ላይ ቁጭ ብሎ አንድ ወንበርና የሚጠርግበትን ሳጥን ይዞ ሲለብስ ድሃ ቢመስል ቀላል የማይባል ካፒታል አለ። ነገ ባጃጅ ገዝቶ ታየዋል። ታዲያ አንተ ምን ትጠብቃለህ? አንቺስ? ስለዚህ ዛሬ አንተ ወይ በሙሉ ጊዜ ወይም ከስራ ሰዓት ውጪ የንግድ ስራ ላይ ልትሰማራ ይገባል። በዚህ ሰዓት ለመነገድ ስታስብ ብዙ ካፒታል የለኝም፣ መጋዘን መከራየት አለብኝ፣ ሱቅ መከራየት አለብኝ እያልክ ብዙ ድካምህን ታስብ ይሆናል። ነገር ግን ለ21ኛው ክፍለ ዘመን ስኬታማ የሆነ የግብይት ዘዴ ዛሬ አስተዋውቃል። ያም ቀጥተኛ ሽያጭ ዳይሬክት ሴሊንግ ይባላል። ይህ የግብይት ዘዴ ህጋዊ ፈቃድ ካለው አምራች ድርጅት ታክስ የተደረገበትን ምርት በመግዛት ድርጅቱ ባወጣው የትርፍ መጠን ልክ ሱቅ እና መጋዘን መከራየት ሳይጠበቅብህ ለሰዎች በቃል በማስተዋወቅ በማህበራዊ ሚዲያዎች ጭምር በመጠቀም ምርቶችን በመሸጥ ትርፋማ የምትሆንበት የግብይት ዘዴ ነው። በቀጥተኛ ሽያጭ ዘርፍ ከተሰማሩ ድርጅቶች መካከል አንዱ በሀገራችን የሚገኘውና የተለያዩ ማህበራዊ አገልግሎቶች ላይ የተሰማራው ኢቲኬር ኢትዮጵያ ነው። ኢቲኬር ኢትዮጵያ የጤናና የውበት መጠበቂያ ምርቶችን የሚያመርት ሲሆን ተጠቃሚዎቹን ቋሚ ደንበኛ በማድረግ ከድርጅቱ ጋር አብሮ የሚሰሩበትንና ትርፋማ የሚሆኑበትን መንገድ ለደንበኞቹ አመቻች። በድርጅቱ ውስጥ ስትሰራ ደሞዝተኛ ሳይሆን በሰራው ልክ ትርፋማ ትሆናለህ። ጥያቄው አሁን ስንት ብር ማግኘት ትፈልጋለህ? አዎ አትደንግጥ፣ ስንት ብር ማግኘት ትፈልጋለህ? ይህንን የምለው ያለ ምክንያት አይደለም። በቀጥተኛ ሽያጭ ኢንዱስትሪ ላይ ስትሰማራ ገቢ በራስህ በአንተ ፍጥነትና ቅልጥፍና ላይ ይወሰናል። ብዙ የሚሰራ ብዙ ያገኛል፣ ጥቂት የሚሰራ ጥቂት ያገኛል። ይህን የምለው ያለ ምክንያት አይደለም። በቀጥተኛ ኢንዱስትሪ ላይ ስትሰማራ ገቢ በራስህ በአንተ ፍጥነትና ቅልጥፍና ላይ ይወሰናል። ብዙ የሚሰራ ብዙ ያገኛል፣ ጥቂት የሚሰራ ደግሞ ጥቂት። በቀን አንድ ምርት በመሸጥና በወር 4500 ብር ከሚያገኘው ሰው ጀምሮ በወር በመቶ ሺዎች የሚቆጠር ገቢ ልታገኝ ትችላል። ከአንቺ የሚጠበቀው በጣም ጥቂት ገንዘብ ኢንቨስት በማድረግ በየቀኑ ጊዜን ከሚበላው ከሶሻል ሚዲያ ላይ ተነስተ ጉንጭን ከሚያለፋ ወሬ ተቆጥበ ህጋዊ በሆነ መንገድ ህይወትን መቀየር የሚችለውን ስራ መጀመር። ስለዚህ ስራ ሙሉ ገለጻ የሚያደርግ ቪዲዮ ዲስክሪፕሽን ላይ ወይም በዚህ ቪዲዮ መጨረሻ ላይ ታገኛል። ተከታተል። የምትሰራበትና የምትለወጥበት ጊዜ አሁን ነው፣ ተጠቀምበት። ብዙ ነገሮች ከሄዱ በኋላ ይመለሱ ይሆናል። ጊዜ ግን አንድ ጊዜ ከሄደ አይመለስም። መልካም ቆይታ።